ካሮሊን እንዳለችው አንቺ ነን ፍቺ ከጠየቅሽኝ ከሱን አነሳለሁ ብላለች። እና በዚህ መንገድ አንተና ካሮሊን አንድ ላይ ትሆናላችሁ ማለት ነው። የተጎዳችው ሴት እሱን ለማሳት ከነ ሁኔታ አለ። አዎ ይሄ በጣም ስሜትን የሚነካ ነገር ነው። ይሄን በደንብ መቼም እንዳትረሹ እሺ። በጭራሽ አልፈታ ማዕበል ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ላይ በቃና